ልጆች አቤት ልጆች አቤት ልጆች አቤት እንኳን ደህና መጣችሁ እንኳን ደህና ቆያችሁ ምን ይላሉ የተሰሂናል አዎ ፕሮግራማችን ከልጆች አንደበት የሚሰሙ ነገሮች በሙሉ ያዝናናሉ ዘና ያረጋሉ ያዋቂ አንደበት አይደለም የልጆች አንደበት ይጣፍጣል ዘና ያደርጋል እይታቸውን እናይበታለን ልጆች ምን ይላሉ እንኳን ደህና መጣችሁ እንኳን ደህና ቆያችሁ እንዴ እንደ ሞዴሊስት ሆኑብናል ሞዴሊስት አይስቅም ቁጥም ነው አይኑ አንድ ቦታ ነው የሚያየው እዚህ ጋር አንድ ሞዴሊስት ነገር አለች አረ እንዴ ብላ ነው የተቀመጠችው ዘብነን ብላ አዎ ማነው ስምሽ ኤማሁስ ምን ማለት ነው የእግዚአብሔር መንገደኞች የእግዚአብሔር መንገደኞች የአባትሽስ እንግዳ ወርቅ ኤማሁስ እንግዳ ወርቅ ደስ ሲል ያንቺስ ናትዬ ማኪባ አበበ ሲማ አሻሜ ኤርጤ በልከቻ ቤሪሞ አበሮ ራዶ ገፈሬ ጉምቤ ኃይሉ ፍሳሀ ወዮ ጉዴ እስከምን ድረስ ነው ይሄ አዳም ድረስ ነው አዎ በጣም ከመርዘው የተረሳ ወደ አዳም ሄደ ግን ታይቀዋለሽ የረገጥሽበት ምን እንደሚባል አያት ቅድማ አያት ቅማንታም ያሽ አደርሽ እሱን አጥንተሽ ደግሞ ተመጫሽ በሚቀጥለው እንዴስ ትያለሽ አንተ ሲኒ ቆንጆ ዳግማይ ግርማ ደረጃ ለማየው ሞክሺ ዳግማይ ፈረች አሳሳተች ዳግማዊት እሷ ዳግማዊት እኔ ዳግማይ ነው ትብቻ ነው አጥያ እሺ ትነች ቢሆን አንድ አይነት ቢሆን ግን ትመርጪ ነበር ከታይቻ ስምሽ ነይ ለሞክሺ ነይ ግቢለት አንበሳ እንዴ ብላ ነው ተበቀች ጉንጭሽ ስንት ኪሎ ነው በየትኛው በኩል በዚህኛው ሲመዘን 2 ኪሎ አሁን ሲመዘን 2 ኪሎ ታውጭ እኔን ሲስሙኝ ደስ ይላል ለምን እንደዚህ አርገው ነው የሚስሙሽ እንደዚህ ሲይዘው ለምን እንደው ግን ጉንጬ ስለሚመቻቸው መሰለኝ ያነጥራቸዋል እናንቺ ግን ከመክሳታቸው የተነሳ ግን ሁለት ጉንጫዎቻችን እዚህ ጋር ይገናኛሉ ከውስጥ ከማለታችን ማኪባ ግን ጸጉሯን ስታይሏን አየሽ እንደዚህ ከዛ ደስ ይላል ቤቢ ሄራስ ማለት ተፈልሽ ቤቢ እቴ በምን ባሪክ ባሪክ በእሬት ሌላ በምን እንደም ይለጠፈው ጸጉር በቴሌቪዥን ምንድነው ቴሌቪዥነር ምንድነው ተልባ ተልባ ኮንዲሽነር ቴሌቪዥነር እንግዲህ ዛሬ ሰምተናል በተልባ መለጠፍ ነው ያንቻው ነው ጸጉር ስታይል ምንድነው የሚባለው ተፕሊስ ምንስ ፐብሊስ ፐብሊክ ነው ፐብሊሲቲ ነው እኔ ፐብሊክ ባስ ነው ማለት ፐብሊክ የፐብሊክ ባስ ታቃላችሁ ማን ነው ባንበሳ ባስ ሄዶ የሚያቀ አአ ባንበሳ ባስ ሄዳችሁ ታቃላችሁ ታዲያ ፐብሊክ ባስ ማለት ምንድነው አበ ፐብሊክ አይደለም ባንበሳ ባስ ነው ፐብሊክ አይደለም አንበሳ ባስ ውስጥ በጣም የተለየ ገጠመኝ ምን ገጥማችሁ ያቀ አንቺ ሄድሽ አታቂም አንበሳ ባስ ለምን መሄድ አልፈልግም ወይ መሄድ አልፈልግም ለምን አልወድም እዛ መሄድ ምን ለምን ነው ይደበረሽ? ይጨንቀኛል። ምን ይጨንቅሻል? መስኮቱ ስለማይከፈት ያፈነኛል። ይከፈታል እኮ ነው የሚሄድበት ባስ በሙሉ እንዶ መስኮ ከፈቱ እየተባለ ይከፈታል። እኔ የሚሄድበት ግን አይከፈትም። መቅዲ ግን እንዴት ነው ባስ ላይ የምትይዩ? ቁጭ ብለሽ ነው ወይስ ቆመሽ ነው? እንዴ እንትን እንደሰጠኝ እንደድርሽ እድል እንደሰጠኝ ከመነሻው ከያዝኩኝ ቁጭ ብዬ ነው ከመሃል ላይ ከያዝኩ ቆሜ ነው አይደል? እናንተስ በባስ ስትሄዱ ምን ደስ ይላችኋል? ርዝመቱ ይፈቅድ ርዝመቱ ነው ደስ የሚልሽ? አንቺስ ምን ደስ ይልሻል በባስ? ብሩ ደስ ይላል። ብሩ ደስ ይላል ኪስ አይጎዳም ማለት? እድሜ ሄደና ማስታወስ ዘነጋው አልኩኝ። ስንት አመታችን ይመስላችኋል? እኔ እናዳጊ እኔ በቅኒ ታላቅ መስላለሁ ነገር እውነት በጫማ ቁጥርህና በፊትህ እኔ የኔ ጉንጫ በጫማ ቁጥርህና በፊትህ ነው የገመትኩት። ችግር አለ ወይ? አንቺ ስማኝ፣ ችግር አለ? አጭር ስለምትመስል ነው እንጂ ትልቅ ነህ። እኔ ዛሬ ተነሳችሁ? ዛሬ እኔ ላይ ተነሳችሁ? ስለምትመስል ለምን አልሽ? አይደለም እንዴ
ስለምትመስላለህ ደስ አለሽ ዛሬ ተከተከትክልኝ ልክ ሰው በምን ይቆራላፋ ልጆችስ ባባሮሽና በቃጤን በገመድ ስለላይ ትልልቅ ሰው በምን ይቆራላፋ ለሽምግልና ጊዜ ጦሮሽ ካልጣለ ይቆራረፋል አንቺው ረዳም ንስምትይለ አንድ ወንድ የፍቅረኛውን ልደት ከረሳ ተጣልተው ይቆራረፋሉ። ታኩርፍ እንጂ ድብ እናርጋ ታኩርፍ በዚህ በረታሽ ታኩርፋል። አንድ ነገርም አለ። ዳጊስ ዳጊ አሁን ለሚስቱ ማኒየር ካልገዛ ታኩርፋለች። ስንት ኢንች? 30 ኢንች እንጂንቻን ጸጉር ካልገዛ ታወርፋል። አረ ጉድ ነው ዘንድ ደሞ ኩራፊ በሙሉ ሴቶቹ ናቸው። ኢንቹ ብቻ እኮ አይደለም አንዴ ፍሪዝ አለ አንዴ ምን አለ ዌቭ አለ ሲ ዲፕ ፍሪዝ አለ። ስለዚህ ግን ብዙ ጊዜ ኩራፊ ሴቶቹን አረጋቸው ወንድ አያኩርፍም እንዴ? እኔ አሁን ወንዶችን ወይም ደግሞ ባለቤቴን ወይም ጓደኛዬ ወንድ የሆነ ጓደኛዬን በምን ላስኩርፎች ይችላል? ወንዶች በምን የሚያኩርፉ ይመስላችኋል? ቶሎ ያኩርፉን በርግጥ ያስኩርፋል። ምግብ ሳይበላ ሲቀር ነው ወንድ ልጅ ሆኑን ይወዳል ምግብ ሳይበላ። ለምን? እሺ ዳጊ ሆዱን ስለሚወድ። ታሊካሽ ነው የመጣ አንድ ሰው ማለኮሻል ወንድ ልጅ ሆኑን ስለ እናንተ ግን ቤት ሲባል የምትሰሙት ነው አይደል? እሺ አንድ ወንድ አንድ ሴትን ከገየ ክብሩን ከወደደ ለምን አላከብርሽኝም ብሎ ያኮርፋል። ትክክል። ሽቶ ካልተገዛላቸው እሱ ዳግም ይመለከታል። እሱ በጣም የሚገርም ነገር ነው። ግን እናንተ መደነስ መጨፈር ትችላላችሁ? መስፈን መጨፈር አንደኛ ነው። እኔ እችላለሁ ብዬ ገምታለሁ ሁለቱንም። መስኪ ዘፈን ለምን ሳቅሽ? ማኪ ለምን ሳቅ? እንደምደንሽ ኢትዮጵያ ውስጥ ያቀል መንግስት የሚያቀል ኢትዮጵያ ዝም የሚያቀል ዓለም ያቀል ዳማዬ እነሽ መላ ዳማዬ እነመላ እነመላ መላ ድውል ዘፈን መላ መላ አንደርግ 2 3 4 5 እሰይ እሰይ አንቺ ተወረግረግ ዋባ ታስነቃለች ተወረግረግ ይኸው ወይ እንዴ ዋባ ተሰራፈን እንዴ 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 አራችሉ እንዴ ዋባ አስነሳ ታዲያ ተወረግረጋ እኛ ያዝነውን ስለማታውቁ አረ ይዋጣል ይዋጣልን በርግጥ እናንተም ቲክቶክ ላይ እናቃቻችሁን ሶስታችሁም ተወዛዋዥና ድምጻውያናችሁ ግን ይዋጣል ይዋጣልና ዳጊ ዚጋ ይዋጣል ከማን ይጀምራል ይዋጣልና እናያቸዋለን ከማኪባ ይዋጣል ይዋጣል ምረቀኝ ተመልካቾቻችን የዛሬዋ ተወዳዳሪያችን ማኪባ ነች። አዎ ማኪባ አምራ ደምቃ ሽክብላ መታለች። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እሺ እናመሰግናለን። ለዛሬ ምንድን ነው ያመጣሽልኝ? ዘፈንና ግጥም። ዘፈንና ግጥም? የማን ዘፈን ነው? የቬሮኒካ ግጥም። ቬሮኒካ መቅኒ ቬሮኒካ ግጥም ተካታለች እየተባለ ነው። በጣም ሶሻል ሚዲያ ላይ በጣም ብዙ ሰዎች ቬሮኒካን ለመሆን ትጥራለች እና በጣም ተወዳታለች የሚል ነገር ያወራሉ። እና መሰግናለን። ችለንበታል አልዳኝነት? እንዴ አሪፍ ነህ። ምንም አትሉ? ምንም አንልም። አዎ ኮምሴ ኮምሴ። እሺ ምንም ይለውን እናንዴ እናንዴ እናና መስለሻል ዛሬ እና አረግናናይ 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 አረግናናይ። እሺ ወደ ውድድር። እሺ አይደለም ዘፈኑ። እሺ አሳይና አንቺ ትክክለኛውን እናንዴ ነስ ካሳይ።
WhatsApp. አንቺ ራሽ WhatsApp. Hello. መነዘሩ ዝ ያምራ WhatsApp. WhatsApp, WhatsApp. እኔ WhatsApp ፍቅር አዲስ እኔ WhatsApp. እሺ የሁለተኛ ተወዳዳሪያችን ማንን በልስምሽን ከየት ነው? ዳግማይ ግርማ። ከየት ነው የመጣሽው? ከካሳንቺስ። ከካሳንቺስ። ከካሳንቺስ ካራዶቹ መንደር ከካሳንቺስ። እሺ ምን የማንን ነው ማን መጣቀርብልኝ? የራሄል ጌቱ። ምን የሚለው? እዩት። እዩት። ምኑን ነው የምናየው? ፕሮግራሙን ነው? ምኑ? አንቺን እኔ እኔ አንቺን ነው የምናየው? እሺ ፍቅሩ አስከሮኝ አንገዳግዶኝ ድጋፌ ስለው አስደግፎኝ እንዳሌለ እንዳልጣለ ያኔ ትቶኝ ከአዲስ ሰፈር። ከአዲስ ሰፈር አዲስ ሙዚቃ ይዘው መጥቷል ወይስ ነባሩ ሪሚክስ? ነባር ነባር። የጥንት የጧቱ። እሺ ምን ይዘሽ መጣሽ? የራሂል ጌቱን ኢትዮጵያ ሚለው። አረ ራሂል ጌቱ በቃ ሁለት ለአንድ እየመራሽ ነው። ሁለት ለአንድ የቬሮኒካ እንድትመጡ ኔክስት ዊክ ለፈይን ከመስዋ ጉበኖ ተብርግፍ ያድርገኝ ለክብራ ሆዴን ዳታ ተላይን ካድባሮ
ናና ነይ እናታለም የደም ያለ ላስ በስከለ ናና ነይ እናታለም የደም ያለ ላስ በስከለ ከፋው አንገቱን አይደፋው ሲከፋትናቱ አራራ በልጅነት ፍቅርሽ የሳቀልኩት ሰንደቅ የታቀፍኩት በጄ የደግነት ክብር ስለዘመርኩበት ከሰልፉ ማለጄ ያቆመኝ አድባርሽ የነፃነት ደጄ እሱ ነው እሱ እሱ ነው ወዳጄ በከሚሴ ጫፍ ላይ የቋጠርኩበት ቢጠማኝ ቅራሪ ቢርበኝ እሸት ቢርበኝ እሸት ሳድር ከማምሽ ፍቅር ተዋውሽ ያሳለፍኩበት አረ ጎራው አረ ዱሩ ጃል እንዴት ነው ዳር ድንበሩ የሷን ክቡ ቆሜ ከማይ ያሳደገኝ አፈሪ ብላ አረ ጎራ አረ ዱሩ ስምትሉት በጣም እናመሰግናለን። እኛ እድለኞች ነን እናንተን በማግኘታችን። እውነትም ምን በጣም ምን አሳያችሁን ያሉት እውነት ነው። ምንም አላሳየናችሁም ከእናንተ አንፃር። ምንም አንችልም። በራሳችን አፍረናል። ተሰጥኦ ብቻ ሳይሆን ያየሁት ፍላጎት፣ ጉጉት፣ ኢትዮጵያዊነት፣ ባህል አይደል? ወግ፣ ሁሉ ነገር ይዛችሁ የነገዋን ኢትዮጵያን ያሳያችሁንና ኑሩልን እሺ። አሸናፊ የለም። ምክንያት ሁላችሁ አሸናፊዎች ናችሁ። አንደኛ ዳጊዬ ግን ምንድነው ይሄ ውድድር በቀጣይነት ስለሚቀጥል እንደነሱ ጥሩ ታለንት ያላቸው በደንብ ተዘጋጅተው የሚመጡትን ስለምናወዳድር አሁን እነሱ ከአቅማችን በላይ ናቸው። ህዝብ ይዳኝ። አዎ ስለዚህ ህዝብ ይፍረድ ለፍርድ እንዲያመች። ዳግማይት አቤት። ኤ ነሽ አንቺ። ያንቺ ኮድ ምንድነው? ኤ ከካሳንቺስ ከካሳንቺስ ከካዛብላንካ ማኪባ ቢ ማኪ ቢ እሺ ኤማሆስ ሲ እሺ ሲ 7696 ላይ ኤልኤም ብላችሁ
ቮት አርጓቸው። አዎ ከዛ በተጨማሪ ሹ ኤልኤም ብላችሁ ደግሞ ተመዝግባችሁ ልክ እንደነሱ እዚህ ትልቅ መድረክ ላይ ቀርባችሁ ስራችሁን አሳይታችሁ የሚያዩ አይኖች ብዙ ናቸው ከዚህ አጭተዋችሁ ለክሊፕም ለድራማም ለምንም ካስ ተደረጋላችሁ ትልቅ መድረክ ነው ተዘጋጅታችሁ መድረኩን አክብራችሁ አጥንታችሁ ልብሳችሁን አሳምራችሁ ልጆች ወላጆች እዚህ አምጣቸው በራችን ክፍት ክፍት ነዛሬ ይሄን ይመስል ነበር ከዛ በፊት ግን ሽልማት አለ ደሙ በጣም የሚፈልጉት ወላጆቻቸውን ስንጠይቅ ጓጉተው ልጆች እዚህ ሲመጡ ወይኔ የኔ በሆነ ወይኔ በዚህማ ቆንጆ ቪዲዮ ማየት ፈልጋለሁ ትምርት መማር ፈልጋለሁ አንዳንድ ደሙ ሸነጥ ሲያርግ ሙዚቃ ከፍቼ በኤርፎን ለማመዳለሁ የሚሉበት ነገር ነው ምንድነው ታብሌት ነው ታብሌት ነው ደረሳችሁ ደስ አላችሁ በደም ዘ እኔ ፍቅር እንደዚህ ታምሩ እናንዳችኋለ ታብሌቱ ግን ለኔና ለመቅዲ ያስነካችሁ ለጆች አቤት ልጆች ምን ያለ የሰኞ ፕሮግራማችን ይህን ይመስል ነበር ከቀሪ የእሁድን በኢቢኤስ ፕሮግራሞች ጋር አብራችሁ ቆዩ